ይህ የአማራ ድምጽ ራዲዮ ነው። ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ የጸጥታ ዘርፍና ደህንነት መምሪያ ኃላፊ ሆነው ተሾመዋል። የአማራ ሚዲያ ማዕከል የሚኒሊክ ቴሌቪዥንን ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ የጸጥታ ዘርፍና ደህንነት መምሪያ ኃላፊ ሆነው መሾማቸውን መግለጹን ተከትሎ የአማራ ሚዲያ ማዕከልም እውነት መሆኑን አረጋግጧል። ኮሎኔል ደመቀ ዘውዱ ከአማራ ሚዲያ ማዕከል ጋር በነበራቸው አጭር ቆይታ የአካባቢው ማህበረሰብ ለማገልገል በሚል ሹመቱን የተቀበሉም ሆናቸውን ገልጸውልናል። እናም ኮሎኔሉ የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ የጸጥታ ዘርፍና ደህንነት መምሪያ ዋና ኃላፊ ሆነው መሾማቸውን አረጋግጠውልናል። አማራ በደሙ ታሪካዊ እርስቶችን በእጁ አስገብቷል። መሬት ላይ በደማችን ያገኘነውን ድል በፖለቲካም እንዲደገም ጠንክረን መስራት ከኛ ከአማራዎች ይጠበቅብናል። ጤኒስትልና አድማጮቻችን የአማራ ድምጽ ራዲዮ ነው። የዛሬውን ዝግጅታችንን በመረጃ ጀምረናል። የአማራ ድምጽ ራዲዮ ላለፉት 4 አመታት በአየር ላይ ቆይቷል። ሞረሾ ገኔ የአማራ ድርጅት እያዘጋጀው እናንተ ያቀርባል። እነሆ የዛሬ ፕሮግራማችንን በመረጃ ጀምረናል። ቀጣዩ ዝግጅታችንን እናስተዋውቃችሁ። ህዋትና ክህደት ይሰኛል። ከውልደት እስከ ሞቱ ባጭሩ እንዳስሰዋለን። ጻፊው ሄኖክ ገለታው ነው። ነገራጊውን ጊዮን መጽሔት አጠናክሮታል። የአማራ ድምጽ ራዲዮ የዝግጅት ክፍል ደግሞ ለእናንተ በሚመች መልኩ እንደሚከተለው አጠናክሮታል። እንድትከታተሉን የአክብሮት ግብዣችን ነው። መልካም ሞላ ፕሮግራሙን የመራው አብራችሁ ቆያለሁ። የቴክኒክ ክፍል ባልደረቦች ቴክኒኩን ይቆጣጠሩታል። በጋራ አብረናችሁ እስከ ፕሮግራማችን ፍጻሜ ድረስ እንቆያለን። አብራችሁን ቆዩ። ዝግጅታችን ይቀጥላል። የአማራ ድምጽ ራዲዮ ነው። ይህ የአማራ ድምጽ ራዲዮ ነው። ከዘመናዊት ኢትዮጵያ ሀገረ መንግስት ፕሮጀክት መጠናቀቅ በኋላ ወደፊት ከመጡ ተቃርኖዎች አንዱ የህወሓት መፈጠር ነው። ለዚህ ደግሞ የድርጅቱ የኢትዮጵያ ስነ መንግስት ጥንስስ ከሆነው ህዝብ መሃል በቅሎ ከኢትዮጵያዊ ነባር አንብሮ ተጻራሪ የፖለቲካ መስመርን መምረጡ በአብይ ምክንያትነት ሊጠቀስ የሚችል ነው። ይህ ሁኔታ ፖለቲካውን ከስር መሰረቱ ሲበልቱ ለነሩት ወገኖቹ አንዳንዴ እንቆቅልሽ፣ ሌላ ጊዜ ደግሞ የተለመደው ጥግ አልባ ጭቆና በሰበብ አስባብነት ሲጠቀስ ቆይቷል። ከአልባንያ ኮሚኒስታዊ እሳቤ ተቀርቶ በብላድሚር ኤሊች ሌኒን የመገንጠል ተረክ ተላውሶ አንዳንዴም የአፄ ዮሐንስን ዙፋን ከሸዋ ማስመለስ በሚል ቁጭት ተከልሶ ለሁለት አስርት ለተጠጋ ጊዜ የተደረገው ትግል ውጤት ግን ለኢትዮጵያ ዘላቂ ህላዊ ቅርቃር እንጂ ፍቅር አልወለደም። ይህ የህወሓት ግራ ገብ መራር እውነታ ታዲያ በትግልም ሆነ በስልጣን ድርጅቱ በቆየባቸው ዘመናት ውስጥ ያነበራቸውን ስውት ገዢ አስተሳሰቦችን ሰከን ብሎ ለመመርመር ይገፋል። ለዛሬ ግን ክህደትን የትግሉ አልፋና ኦሜጋ በማድረግ በኢትዮጵያና ኢትዮጵያውያን ላይ ያደረሳቸውን በደሎች አንድ ሁለት እያል ለማስታወስ እንሞክር። በዘፍጥረት ውስጥ የነበሩ ሽብልቆችን እንመልከት። ቀዳሚው የአማራ ጥላቻ ነው። አቶ አሰግድ ገብረስላሴ ከሽሬ ወደ ደደቢት በረሃ ከገቡ 7 ታጋዮች ማለትም ገሰሰ አየለ፣ አረጋዊ በርሄ፣ ግደይ ዘረ ያዕቆብ፣ ቀለበት ታዩ፣ ፀሐይ አረፋይኔ፣ ስዩም መስፍንና ሌሎችም አንዱ ናቸው። አቶ አሰግድ የህወሓትን የ1967 ማኒፌስቶ ካረቀቁትና ሂደቱንም በጥብቅ ከሚያውቁ መስራች አባላት ዋነኛው ናቸው። ገሃዲ በሚል 2 ተከታታይ ቅጾች የጻፏቸው መጻሕፍትም የግለሰቡን ህልቆ አዋቂነት ይመሰክራሉ። ከእርሳቸው በኋላ ታሪክን ወደ መዘገቡ ዓለም የመጡት ታጋይ ገብሩ አስራት እንኳን ያደባበሷቸውን አንዳንድ አቆች አቶ አሰግድ ሳይኳኩሉ አስቀምጠዋል። ለዚህ ደግሞ በድርጅቱ ዘፍጥረት ውስጥ በጉልህ የሚጠቀሰው የጸረ አማራነት ጉዳይ ማሳያ ነው። አቶ ገብሩ በመጻፋቸው ይህንን እውነታ በመሸምጠጣቸው አማራን ማዕከል ባደረገው ጸረ ህወሓት ትግል ውስጥ ለምስክርነት አይቀርቡም። አቶ አሰግድ ገብረስላሴ ግን ገሃዲ 2 በተባለው መጻፋቸው ገጽ 73 መራሩን ሀቅ እንዲህ ያስቀምጠውልናል። ህወሓት አንደኛ ዓመቱን እስኪያከብር ድረስ የራሱ ፕሮግራም አልጻፈም ነበር። ከአንድ ዓመት በኋላ ግን የትግላችን ስትራቴጂካዊ ግብ
ከኢትዮጵያ ባህዳዊ አገዛዝ ነጻ በመውጣት ነጻ የትግራይ ሪፐብሊክ ለመመስረት የምናደርገው ትግል ነው ይሉንና ስለ ማኒፌስቶ ጭብጥ ደግሞ እንደሚከተለው ይገልጹልናል። በትጥቅ ትግላችን ከአማራ የጭቆና አገዛዝ ነጻ በመውጣት የትግራይ ሪፐብሊክን መመስረት በወያኔ ሀርነት ትግራይ ትግል ውስጥ የድርጅቱ ህማማት የሚጀምረው እዚህ ጋር ነው። አማራን ዘላለማዊ ረፍት እንነሳታለን የሚለው አይረሴ ኃይለ ቃል ሲጨመርበት ደግሞ ድርጅቱ ሊቃና በማይችል ጠማማ መንገድ ሊጠፋ በማይችል የበታችነት ሰደድ እንደታመሰ ለማመን አያዳግትም። በዚህ ብቻ ግን አያበቃም። ትግሉ ግቡን እስኪመታ የቂሙን ቋጠሮ የሚወጣው አማራን ኢላማ ባደረጉ ግጥሞችና ስነቃሎችም ጭምር ነው። ለማሳያ የሆነን ዘንድ ከምንጩ ትንሽ እንንጎንጭ። ጨቋኝ የአማራ ታሪክ ጸሐፊዎች እኛን መቀመቅ ከተው ታሪካችንን ቀብረው በአባቶቻችን እንደሚየተመኩ ናቸው። ሁሉም የትግራይ ልጆች ታሪካችንን ለማደስ በጽናት መታገል አለብን። ይሄ አንዱ ማሳያ ነው። ማሳያ ሁለት። ጎበዝ ድል ንሳ የትግራይ ታጋይ አሳደበለው ይህን ሞኝ አማራ። አንድ ማሳያን ጨምር። የትግራይ ተራሮች የአማራ መቃብር ይሆናሉ። ምንጫችን የህወሓት የበላይነትና የትግራይዋን ዕጣ ገጽ 156 እስከ 157። ከፍ ሲል ካስቀመጥናቸው በላይ ሌሎች በርካታ የጥላቻ ተረኮችን በመያዝ ሲታገል የቆየው ህወሓት ቀንደኛ ጠቡ ከአማራ ጋር እንደነበር ለተወሰኑ ጊዜያት ከድርጅቱ ጋር መቆየት የቻሉት አቶ አንዳርጋቸው ጽጌ ነጻነትን የማያውቅ ነጻ ውጭ በተባለው መጽሐፋቸው ገጽ 239 እንዲህ ብለው አስቀምጠዋል። በ1970ዎቹ በወያኔ የባህል ክፍል ተዘጋጅተው በትግራይ ገጠሮች ሲዘፈኑ የነበሩ ዘፈኖች በሙሉ ይዘታቸው በትግራይና በተቀረው የኢትዮጵያ ህዝብ በተለይ ደግሞ ወያኔ አማራ በሚለው ህዝብ መካከል ያለውን ድልድይ ማፈራረስን ያለመ ነበር። ጥላቻ የወለዳቸው ብሪቶች ህወሓት እንደ ድርጅታዊ መለዮ ከስሙና አርማው ቀጥሎ በብዙ ዘመን ተጋሪዎች የሚታወሰው ጥላቻ በወለደው እብሪቶች ነው። ይህ ጥላቻ የወለደው እብሪት ደግሞ የእኔ ብቻ ነው በሚለው የትግል ክልል ውስጥም ሆነ በለስቀንቶት በኃይል የእርሱ ባደረጋት ኢትዮጵያ ሌሎች አመለካከቶችና የፖለቲካ ድርጅቶች ላይ ያደረሰው ታሪክ የማይዘነጋቸው በደሎች አሉ። ገና በማለዳው ግፍና ግፈኝነትን ገንዘብ በማድረጉ አንድ አፈር የሚጋሩ አንድ ቋንቋ የሚናገሩ ታጋዮች ላይ ጭካኔ የተሞላበት ግድያ ከመፈጸም አልዳነም። እንደውም እንዳንዳንዶቹ እምነት ህወሓት በአውደ ውጊያ ካሳለፋቸው ዓመታት ይልቅ በየዋሻውና በየሸለቆ አድፍጦ የጥፋት ሴራ ሲጠነስስ የነበረባቸው ዓመታት ይበልጣሉ። የግራ ርዕዮተ ዓለም የሚያራምዱትን ሲያገኝ የሶሻሊስትነት ካባ ደርቦ በመቅረብ የቀኝ ርዕዮተ ዓለም ከሚያራምዱት ፊት ደግሞ ማርክሲስት ሌኒኒስትን ካባውን ሳያወልቅ የሊበራልነት ካባ በላዩ ላይ ደርቦ በመታየት እንደ እስስት ቆዳውን በመቀየር በመስሎ አዳሪነት ባህሪው የሚያክለው የለም ይሉታል። በዚህም ድርጅቱ በሽፍትነት ዘመኑ ከአረብ ሀገራት እርዳታ ለማግኘት በማለም የውጭ ጉዳይ ኃላፊ የነበረውም ስዩም መስፍንን ስሙን ቀይሮ ስዩም ሙሳ ተብሎ እንዲጠራ እስከ ማድረግ ደርሷል። ከግፎቹ መካከል ግግሃት ላይ ፈጸመውን እንመልከት። ህወሓት ገና ስሙን ሳይቀይር ታት ተጋድሎ ሀርነት ህዝብ ትግራይ ይባል በነበረበት ወቅት ግንባር ገርሊ ሀርነት ትግራይ ከተባለው ከሱ በፊት ተመስርቶ በትግራይና በኤርትራ አዋሳኝ መሬቶች ላይ ይንቀሳቀስ በነበረው የታጠቀ ድርጅት ጋር ሙሉ በሙሉ ውህደት ለመፈጸም ስምምነት ላይ ደርሶ ነበር። ቀጥሎም ሁለቱ ድርጅቶች ማለትም ህወሓትና ግግሃት ውህደት በሚፈጽሙበት ቦታ ምስራቅ ትግራይ ዘገብላ ተብላ ወደምትጠራው ቦታ ሰራዊታቸውን ወስደው ካሰፈሩ በኋላ አመሻሽ ላይ የህወሓት አመራሮች ቀን ሲሸርቡት የዋሉትን ሴራ ለሰራዊታቸው በጠቅላላ በሚስጥር እንዲተላለፍ አደረጉ። ይህም እያንዳንዱ የህወሓት ታጋይ ከግግሃት ታጋይ ጋር ጥንድ ጥንድ ይሆኑ እንዲተኙና ግግሃቶች እንቅልፍ ወስዷቸው
የተኩስት እዛዝ እስኪተላለፍ በንቃት እንዲጠባበቅ የሚል ነበር። ከዚያም እኩለ ሌሊት ላይ የግግሃት ሰራዊቶች በእንቅልፍ ላይ መሆኑ ከተረጋገጠ በኋላ የተሃታት ህወሓት ታጋዮች ከጎናቸው በተኙ የግግሃት ታጋዮች ላይ እንዲተኩሱ በምልክት ትእዛዝ ተሰጥቷቸው ለውህደት የመጣው የግግሃት ሰራዊት ከነመሪዎቹ በእንቅልፍ ላይ እንዳለ ተጨፍጭፎ ሙሉ ለሙሉ ሊደመሰስ ችሏል። የሽፍትነት ሴራ ፍተላዎች፣ ለደርግ ጥቃት ያመቻቻቸው አጋጣሚዎች። ድርጅቱ ጭካኔ በወለደው እብሪቱ ያልፈጸማቸው ኖሮች አሉ ማለት አይቻልም። ለዚህ በተጨማሪ ማሳያነት የሚነሳው ደግሞ ደርግን ተጠቅሞ የፈጸማቸው ግፎች ናቸው። ለዚህ በአብነት ከሚጠቀሱት መካከል ደግሞ የደርግ ምክትል ፕሬዝዳንቱን ፍስሐ ደስታን ጨምሮ የትግራይ ተወላጅ የሆኑ ከፍተኛና ዝቅተኛ የደርግ ባለስልጣናትን ራሱ ደርግ እንዲረሽናቸው በ1970 ዓ.ም የጠነሰሰው አንድ ሴራ ይጠቅሳል። ህወሓት ደርግ እንዲረሽናቸው የሚፈልጋቸውን በከፍተኛና ዝቅተኛ የመንግስት አመራር የሚገኙ የትግራይ ብሔር ተወላጆችን ስም ዝርዝር በቀላሉ ሊሰበር በሚችል ኮድ በማስፈርና ለህወሓት የሰሩትን ስራ ከጎን በመጻፍ ሐሰተኛ ደብዳቤ አዘጋጅቶ የከተማውን የህቡ እንቅስቃሴ ከሚመራው ተክሉ ሐዋዝ የተባለ ታጋይ ለሊቀመንበሩ አባይ ፀሐዬ ተላከ በማስመሰል ሶስት ታጋዮች ደብዳቤውን ይዘው ወደ አክሱም ከተማ እንዲገቡ ካደረገ በኋላ ራሱ በተዘዋዋሪ መንገድ ጠቁሞ በደርግ ደህንነቶች ቁጥጥር ስር እንዲውሉ አስደርጓቸዋል። ከዚያም ከተክሉ ሐዋዝ ለአባይ ፀሐዬ እንደተላከ ተደርጎ የተዘጋጀው ደብዳቤ ከደርግ ደህንነቶች እጅ ይገባና ወደ መቀሌ ተልኮ ኮዱ ተሰብሮ ስም ዝርዝራቸው ሰፍሮ የተገኙት በከፍተኛና በዝቅተኛ የመንግስት አመራር ውስጥ የሚገኙ እልፍ አላፊ የትግራይ ተወላጆች እየታደኑ ወደ ወይኒ ተወስደው አሰቃቂ ምርመራ ከተደረጋቸው በኋላ ያለ ኃጢአታቸው ሊረሸኑ ችለዋል። ህወሓት ባዘጋጀው ሐሰተኛ ደብዳቤ ላይ አባሎቹ እንደሆኑ አስመስሉ ስማቸውን ከዘረዘራቸው የትግራይ ተወላጆች ከሆኑ የደርግ አመራሮች ምንም ሳይሆን የቀረው ፍስሐ ደስታ ብቻ ነበር። በሌላ በኩል ህወሓት ከተመሰረተበት ከ1967 ዓ.ም እስከ 1977 ዓ.ም ድረስ በነበሩ 10 የሽፍትነት ዓመታት ውስጥ ከአመራር ውጭ ያሉ ታጋዮች ጾታዊ ግንኙነት ካደረጉ ያለምንም ምህረት ይረሸኑ ነበር። በመሆኑም ጾታዊ ግንኙነት አድርገው የተነቃባቸው የህወሓት ታጋዮች ከመረሸን ለመዳን ለደርግ እጃቸውን ይሰጡ ነበር። በጾታዊ ግንኙነት ምክንያት በየጊዜው የሚከዱ ታጋዮችን ደርግ በጥሩ ሁኔታ እንደሚቀበላቸው መረጃው የደረሰው ህወሓት ይህን ተንተርሶ ሌላ ሴራ ጠነሰሰ። ከፍተኛ ቁጥር ያላቸው ሴት ታጋዮችን ጾታዊ ግንኙነት አድርገው እንዲያረግዙ ቀጭንና የማያዳግም መመሪያ ወረደ። መመሪያ የተሰጣቸው በርካታ ሴት ታጋዮች ካገኙት ወንድ ታጋይ ጋር ሁሉ ልክ እንደ እንስሳ ጾታዊ ግንኙነት በማድረግ አርግዘው የህወሓትን መሪዎች ቀጭን ትዕዛዝ ተግባራዊ ያደረጉ። ቀጥሎም የህወሓት መሪዎች እርጉዞቹ ታጋዮች ለደርግ እጃቸውን ሰጥተው በምስጢር እንዲሰልሉ አዘዙ። ይህን የሰው ልጅ ከሰውነት ወደ እንስሳነት ተራ የሚያወርድ ሴራና ለስልጣን ሲባል በሴት ልጅ ላይ የተፈጸመው ግፍ በሴት ታጋዮች ላይ የሞራል ውድቀትና ሰቆቃ ከማስከተሉ በስተቀር ለህወሓት ከዚህ ግባ የሚባል ውጤት አላስገኘለትም። በጦር ሜዳ ተዋግቶ ከማሸነፍ ይልቅ በቀበሮ ጉድጓድ ውስጥ አድፍጦ ሴራ መጎንጎን የሚቀናው ህወሓት ደርግን ከትግራይ ህዝብ ነጥሎ እሱ ሰፊ ድጋፍ የሚያገኝበትን ሌላ ሼር ደግሞ አሁንም ጠነሰሰ። እሱም የሐውዜን ጭፍጨፋ በመባል የሚታወቀው ነው። ህወሓት በጠራራ ፀሐይ በገበያ ቀን ሰራዊቱን በሐውዜን ከተማ እንዲያልፍና ከፊሉ ደግሞ በገበያተኛው መካከል እንዲሰራጭ በማድረግና በተዘዋዋሪ መንገድ ለማድረግ ደህንነት ቢሮ ጥቆማ በመስጠት ህዝቡን በአውሮፕላን ቦምብ አስጨፈጨፉት። አስቀድሞ ባዘጋጁት የቪዲዮ ካሜራም በቀጥታ በመቅረጽ ለዓለም አሰራጭተው እንወክለዋለን በሚሉት የትግራይ ህዝብ ሞት የፖለቲካ ትርፍ አጋበሱበት።
هوات ببر حيال حزبون لسراوي تنستي مل الملف قادن يارفون وطاتوچن قميس هلبسو باد دباوي يازور بهزبو فيت ياشماق قاچون دنبرم تاگايوچو صحافت سايقرال ششغوتم يهوات قف عالقم بهزب رحبلي يسرون شفت ان الملكب يزي درجت اي الرسي شفت باسرات دي ساوا ساوا تامت مرد بتقراي بتكستتو كفتن يارحابي تقود دوغنو جلما التالق كبركاتا مئراواوين لقاش عقارات تلقسو ينبرون ببزو مليونو جيمي قود درغنزب لدور مساريا قجي موالونو بالما اتشن تواقي يهونو بي بي سي تقم تحيارات كان خلطي شوز تامت مرد باسرات جو مرجع قلقال يا افريكا اند اكسبرت يونو يه بي بي سي وغازتن مارتين پلوت بزگوه اولین ده گلز او قدم مبلون ده فرنجو چواقو دادر کسراز ده سامانه رد از کسراز ده سامانه مستبال لگزه هگوات برحابی تا گدوی تا گرایزه گوچن خیوت لمت تادگ که برکات تا حگراتی تلگسون نا انده بوب گیلو فاین تاک گلز اوچ بجمنش از سواسوی گزوتن ببزومتو میلیون دولار ایمی کود در گنزب لدور مستار گجموالو نرگدبال يقدمو يهوات عمرار عوالاتين بروت اتو قبر مدن عريانينا دكتر عرقاوي برهين بمدقاس زقبو نيوطو بي بي سي برداتا سن بهوات اجيكا قبو غنزبوست لطنا مس بمدوية حلو درجتون لما تناكرنا لمساريا قجن دوالة يتقرو عمس بمدو بچا ارهاب تنيو زند اند درسة ماركا قطون قلزوال هوات بتقرأي حزب لي فز أمون وجل قدم مبلو باقين يتاقات عميو تشلو سياقال لطوين روت عطو قبرة مدناريا لبي بي سي بسدوت بزي مسكر النتقال كاكاواويو إهل قستو لرهاب تنيو اندي كفافل لمي فلقو لقاش درجتوش راساتشو يهل نقاري مسلو اندي قربون دتدرقونا كوالاو بقاشواي تنمولو بزوشي جوني يوش يتدرر دروبت النقر لأي تاي حال بچا كفيت لفيتو هلي عزو بمتو يميكو ترو جانو يوشن بمسايد بركات تا غنزبي كبالون دانبار غنزبونم وديونو لما اللزيناوينا ليلوش تاماين بالموالوشو ياسركبون دانبار تناغروال هقوات يتدق تقل ياكايد بنبار بتوكت بتقراي حزب سم كالماكه بقوار راقي درجتو تتغنيون يهيو تايدن ارجاتا اركاش لهونو سرا آگاري پولتيكا لامو مارا مجي تتقامه بزي مكنيات ارداتاون اغنيتو بيخون رو كموت لمترف يچلو ينبرو بزوش هزانات عروغيت الناشماق الليوش خيوتاتشون دقتل اندي رقف يفرد الرجز بمغنو بزوش ترساتشون سينكسو بتن دقويو تج اماري مكنياتونوال يمن قستنت نوروش يكتا ما فنداتاوش هوات مراشو حايل بتر من قستون كجبت ابو حالام يشفتنت تقبارون على قومم بتلاي دقمو يه پولتيكا درجتوش لما شماقه قنا يتلاي يدهن النت شجر اندال لما سمسل بنزوها اللي تقاتنا فنداتاوش مرز اندو مقلجاونو بتلاي يمبا مسكرمور هلت شارات تامت امرت ادي ساببا كتما لسو ساووشيوت مالف مكنياتي خونونا بركات تانبرتياو الدمون يه بومب فنداتا يقنوا عبرونا سيراون ميشربو راسو يهوات منقستن دنبر بيوكليكس آفت لكي ودو يا أمريكا من قسم الرجال قدوال بو اكتوبا دي ساوا فنداتا بدرس بتوقت هوات بحاق يتو بحيراوي تيليفجن الناري ديوت عبيوش فنداتا ونفز اموتي اورومو نزعنت قنبار شبرتنوش ناتشو بمالت بركات تانسو حانن ودا اسر بيت عسق بتواسق عيتوال بعد ساوا كتما بكار راق اوريك فلكتما يدرسوتن سوستا كتاتاي فنداتا وش بمين ملكت بومبونيات امدو تمخوني عفن الدود يا ايتيوبيا با ديموكراسي قودانا مغسغس نا بلمات مبلسة جميان غبقباتشو شبر تنوشنا اتشوفو مالت يهوات بالسلطانات ريپورت مادرقاتشون ليبالات ياساواتن امورا انديلو نبر ويكليس كسيفا بادرقو بزي ريپورتي تقنبا برو فنداتا بعد سابا كتما بدرسة بتوقت دكتر مرارا قدينا فنداتاون ياقنبا برو مخوني يافن الدو راسو يو ياني عقزازنو بمالت كالم الليس مارغاتشون جمرو غلزوال. درجتو باسراز ديزدانواتشون ديخون بوانا كتموية ميگينيون يتقراي خوتيل بما فندات لنسوهان موت مكنيات سلمخونو دقاق موي ميوك اسو حوات
لسه ولچوت بالو من قدينت يم ما يفز موقف دليل بمساجنت بمتكسنا أمارن عند مريم تلات هوات كفيت الناس كمتنا يشفت الناس هاريكون ها هو بلوس يجمر بتلات النت يفرجوا أمارن يمنجست الناس سلطان كجبت أبو حلم ليرى الرالتي فكر أي مسلم كما جمرا جمرو يأمارن يتناقارون وينم أمارون حزب ببهراوي درجة بجاقواني نت بمفرجوم ده راس راس دي سماني سوست بالي چوتيبيا باربا گوگو ببدنو بارسي ببالي بغامبلا بحرر الوابورنا جمع واللقا كما جفجفنا بعلاما مخونا با إلاما بزوت اب کاليلو اونگار بمتبابر سياس جفجف مقويتو يزيخ اندو مسايانو بزیر سوست از سرط ایحال اماران ما کلی درگو گریان نام فناگل بک احیم میلو خیل بماداتو انهو لوت ایتوالو گوده کسود که هون بخالم هزبو بماننتو بچاید کات سلواکم هون مدانال چالم هوات اماران انا امارین یا تناگارین نتلی اصنگرو سهوت تر رکت درگمو درجتو کمنورو گلل لی تدرگون بیخون گریانو لالم قومو مکنیات مونو گلزنو ባለፉት ሁለት አመታት በኦሮሚያ በቤንሻንጉልና ደቡብ ክልሎች አማራውን እንደ ማርያም ጠላት ቆጥሮ የተፈጸሙትን የማሳደድና የማፈናቀል ተግባራት በቅርቡ በህዝብ ተወካዮች ምክር ቤት እንደታመነበት ግልጽ ይወጣ የዘር ማሳሳት ነው። ከነዚህ ሁሉ ጥፋቶች በስተጀርባ የትርክትም ሆነ የመሳሪያ አስተጣቂ ህዋት መሆኑ ሲታሰብ ደግሞ ድርጅቱ ከዛ ፍጥረት እስከ አርገቱ ምን ይላል በአማራና አማርኛ ተናጋሪዎች ላይ እርቆቢስ በደል ሲፈጽም ለመኖሩ ማሳያ ይሆናል። ዜጎችን ከመኖሪያቸው በልማት ማፈናቀል ዜጎችን ማፈናቀል መግደልና ማሳደድ ከህዋት አይነተኛ መገለጫዎች መካከል አንዱ ነው። ህዝባዊ ወያኔ ሐርነት ትግራይ ወደ ስልጣን ከመጣበት ጊዜ አንስቶ በሀገርና በህዝብ ላይ ሲፈጽም ከቆየውና ከስልጣን ከተባረረ በኋላም እየፈጸመ ያለው ግፍና ስቃይ ተዘርዝሮ የሚያልቅ አይደለም። አፈና፣ እስር፣ ግድያና ዜጎችን ማፈናቀል አይነተኛ መገለጫዎቹ የሆነው ይህ ቡድን ሰፋፊ የእርሻ መሬቶችንና የከተማው ቦታዎችን በመቸብቸብ ሀብት ለማካበት ባለው ቅድ በአስር ሺዎች የሚቆጠሩ ዜጎችን እስርታቸው ከተቀበረበት ቀይና የትውልድ መንደሮቻቸው በግፍ እንዲፈናቀሉ አድርጓል። አሁንም መቀመጫውን ወደ መቀሌ ካዞረ በኋላም በጉዳዩ አስፈጻሚዎች በኩል የቀጠለበት ተግባር ነበር። በአዲስ አበባ ከተማ 4 ኪሎና አካባቢው በነፋስ ስልክ ክፍለ ከተማ ቀርሳና ኮንቱማ በተባሉ ቀበሌዎች ከ30 ሺህ በላይ የሚገመት ህዝብ ለአመታት ከኖረበት መኖሪያ ቤቱ በኃይል ተገፍትሮ በመውጣት ጎዳና ላይ እንዲበተን ተደርጓል። በዚህም ርምጃ ምክንያት አቅመ ደካማ የሆኑ አዛውንቶች ነፍሰ ጥሮቹና ከወለዱ ገና ሳምንታት ያልሞላቸው መጫቶች የሚያጠቡናቶች ህፃናትና ለጋ ወጣቶች ለከፋ ችግር ተዳርገው ለቅሶና ዋይታ ሲያሰሙ ኖረዋል። ህዋት እንደ አይነት የጭካኔ ርምጃዎችን ሲወስድ ኖረው በክፍለ ከተማው የሰፈሩ ሰዎች ህገ ወጦች ናቸው በሚል ሰበብ ነው። ትናንትና በባዶ እግራቸው ነፍጥ አንገበው ቤተ መንግስቱን የተቆጣጠሩትና ጀሌዎቻቸው ከመሃል ከተማ ዜጎችን ያፈናቀሉ ቪላና ሰማይ ጠቀስ ፎቆችን ሲገነቡ ህገወጥ ያልተባሉ ሰዎች አረብ ሀገር ድረስ ተጉዘው በሰራተኝነት ስራ ሳይቀር በመስራት ባገኙት ገንዘብ በሀገራቸው መሬት ላይ ጎጆ የቀለሱ ለምንድን ነው ህገወጥ የሚባሉት የሚለውን ለታሪክ ፍርድን ተው። ሌላው አስገራሚና አሳዛኙ ነገር እንደ አይነት ሰቆቃ የተፈጸመባቸውና በክረምት ወቅት ቤታቸው ፈርሶና ንብረታቸው ወድሞ ወደ ፍጹም ድህነት እንዲገቡ በተደረጉት ዜጎች መሬት ላይ ህዋት ኮንዶሚኒየሞችን ገንብቶ ለዲያስፖራ ለመቸብቸብ ያደረገው ጥረት ነው። ዲያስፖራው አገዛዙ ከጎኖች ላይ የሚፈጸማቸውን ሰቆቃና ግድያ በማቀለጥ ስራ ላይ በመጠመዱ የህዋት መሪዎች ረፍታጣው እንደነበር አይዘነጋም። በተለይ ከምርጫ 97 ወዲህ አጋዚ የተባለው ኃይል በሰባዊነት ላይ የፈጸመው ወንጀል የቀን ጉዳይ ካልሆነ በቀር በወንጀል እንደሚያስጠይቅ ይረዳ ስለነበር ይህን ስጋት ለማስቆም የዲያስፖራ እንቅስቃሴን የማዳከም ስትራቴጂ ነድፎ ሲንቀሳቀስ ቆይቷል። ልክ ዛሬ ህዋትን ከገባበት ምጥ ለመታደግ የዓለም የጤና ድርጅት ስልጣንን በመጠቀም ተጽዕኖ ለመፍጠር በሚያደርጉት ጥረት ልክ ያኔም ዶክተር ቴዎድሮስ አድሃኖም
ዲያስፖራውን በጥቅም በመከፋፈል ስጋት እንዲቀንስ በውጭ ጉዳይ ሚኒስቴርነት ስም ብዙ ጥረት አድርገዋል። ህወሓት የ46 ዓመት ዕድሜውን በክህደት ኑሮ በክህደት አገባዷል። ዘገልባ በተሰኘችው ቦታ ንጹሐንን የግግሃት አመራሮችን ጭካኔ በተሞላበት ሁኔታ በመግደል ሽፍትነቱን አሃዱ ያለው ቡድን አንድ እግሩ ወደ መቃብር ከወረደ በኋላ በሀገር መከላከያ ሰራዊት ላይ መሰል ጥቃት በተኙበት በመፈጸም የሞት ጉዞውን ጀምሯል። ኢትዮጵያ እንዲህ ባለ ሽፍታ መዳፍ ውስጥ የማቀቀችባቸው ዓመታት በእጅጉ የሚያስቆጩትም ለዚህ ነው። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ እንዳሉትም በዓለም ላይ የሚጠላትን ሀገር የመራ ድርጅት ህወሓት ብቻ ነው። ህወሓት በክህደት በሴራና በሽምቅ ኖሮ የሞቱን የመጨረሻ ፊሽካ የነፋ ድርጅት ብቻ አይደለም። እርሱ ጠፍቶ ኢትዮጵያ እንደ ሀገር እንዳትቀጥል አግላይ ህገ መንግስትንና መዋቅር አበጅቶ በሰንኮፍ የሚያጋድል ድርጅት ነው። ለዚህ ነው ህወሓትን ከስር መሰረቱ ማጥፋት ማለት የድርጅቱን ህጋዊ ሰውነት ማፍረስ ማለት ብቻ የማይሆነው። በመሆኑም እያንዳንዱን የድርጅቱ መንፈስ ያረበበበትን ህግ ተቋምና መዋቅር ከስሩ አፍርሶ ዘመኑን በሚመጥን አዲስ እሳቤ ማደስ ጎን ለጎን መሰረት የሚገባው አስፈላጊ ተግባር መሆኑን ሁሌም ማስታወስ ተገቢ ነው። ኢትዮጵያ ትቅደም። ይህ የአማራ ድምጽ ራዲዮ ነው። ነገረ ጊዮን ህወሓትና ክህደት ከውልደት እስከ ሞት በሚል ጸሐፊው ሄኖክ ገለታው ነው። አቅራቢ መልካም ሞላ ነበርኩ። ስለተከታተላችሁና አመሰግናለን። በመላው ዓለም የምትገኙ አድማጮቻችን ስለምትከታተሉና አመሰግናለን። አስተያየታችሁን በአስተያየት መስጫ በኮሜንት ላይ ያኖሩልን እናመሰግናለን። የአማራ ድምጽ ራዲዮና የአማራ ሚዲያ ማዕከልን ተከታተሉ፣ ደግፉ። መልካም ጊዜ። ይህ የአማራ ድምጽ ራዲዮ ነው።